كأبايا قلقلقا كترويات زواتر اهود كأنو سبع ساعت جمرو سكمشتو عرس ساعت درس بابايا قلقل يا اف بي اي كزي اشي كازي باي فتم قناورت يا لو راشو قردس يا اشي ما يجي تشالا بتعم ما قات من اقر سلوني اقات من اشي ازالا እንግዲህ ተመልካቾች አሁን መገኘ መጨረሻው ሰዓት ላይ ነው በመጨረሻ ላይ ወደ እናንተ ጋር ማቀርብላችሁ ሁለት እንግዶች አሉኝ በቅርቡ አዲስ ፊልም ሊያስመርቁ መሰናዳቸውን ጨርሷል ይህ አዲስ የሚጨርሱት ወይም የሚያስተዋውቁት ፊልም ምን ይመስላል ተዋናዮችስ እና ማናቸው የሚለው ነገር አጭር ቆይታ ከእንግዶቼ ጋር አድርጋለሁ እንግዶቼ ኤደን ገነት ተሾመና ሀብታሙ ካስዬን ወደ እናንተ ጋር ጋብዛለሁ ከነሱ ጋር አጭር የግም ጨዋታ ይኖረኛል ኤዱና ካስዬ ወዴት ናችሁ ይኸው የኔ እማልነሳበት ቦታ ይሄ ባለጌው መርጉት ያነቀንቀኝ ለኔ ፍቅር ደሞ ልጅ ነሽ አንቺ ነክ የኔ ማር እንኳን ደህና መጣሽልኝ ካስዬ ሳትቀመጥ አስመኝ ነው እንዴ አላለም እኔ እንግዳ አይደለም ብለህ ነው ደግም የመጣው ብለህ ነው ተመላለስኩበት አሪፍ ነው እንዴ ናችሁ አስማ እኔ እኮ እዚህ ላይ በስንት ድጋፍ ተደግፌ ድንግልን ሰው አደግፉኝ የምወጣው ሲጨንቀኝ አሁን እንደው ትልቆኝ መናም የእድሜ ጉዳይ እድሜ እንዳለ ሆኖ መጨሱ እንዳለ ሆኖ ግን ይሁንበት ወጣትም ሆኛ በጣም የማይመቸኝ ወንበር ለዛ ነው ባለጌ የሚሉት እነተም ባለጌ ሙት ስምን መላ ያወጣ በቃ ቆንጆ እስቲ እንኳን ደህና መጣችሁ እዱ የመጨሱ የቤቱ ግድጋሚ ስለሆነ እንኳን ደህና መጣችሁ ቤተኛ ነው ቤተኛ እንኳን ደህና መጣችሁ እዱዬ እስቲ ምን ላይ ሰርተሻል እስቲ ራስሽን አስተዋውቂ ብዬ ብልሽ ከሱን ጀምር እሺ ኤደን ገነት ባላለሁ አርቲስት ነኝ አዎ ፊልሞች ሰርቻለሁ ከዛ ደግሞ ሲቪል ኢንጂነርም ነኝ ፊልሞችን ልጥቀስ እሺ አንድ አምስት ዋው አሪፍ እሺ አንድ አምስት ምን ሰርተሻል አይ ከዛ በላይ የምርሽ ነው ስንት ሰራሽ 10 አካባቢ አይደል የምርሽ ነው እኔ አሁን ሙያው ላይ በጣም ረጅም ሰዓት ቆይቻለሁ የሰራቸው ፊልሞች 10 11 12 ናቸው ማለት በጣም አሪፍ ነው በጣም ጥሩ ሄደሻል በጣም አሪፍ እስቲ ንገሪኝ እሺ ለማን ብዬ ወራጅ አለ ኤፍቢአይ ቁጥር 3 እሺ ጋንታ ለማን ብለሽ አይ ይበቃል ይሄን ያልካስተውሽ ወቀላ ለነገው ድግኒት ጀግኒት ዋው ከሰራሻቸው ስራዎች የማይማትረሻቸውና ይሄኛው ነው እንደውም በይበልጥ ከህዝብ ጋር ተደራሽ ያደረገኝ የምትይው የትኛው ነው ወራጅ አለና ኤፍቢአይ ቁጥር 3 ማለት ነው ያጋጠሙሽ ነገሮች አሉ እሱን ስሰሪ የማትረሻቸው ልዩ አጋጠመኞች የኤፍቢአይ ጊዜ እሺ ከዚህ በፊትም ግን አውርቻለሁ ያለው ራስገሙ እሺ ይቻላል አዎ በጣም ማጋጥም ነገር ስለሆነ ያጋጠመኝ ማለት ነው አንድ የአልጋ ሲና አለ እሺ መንገድ ላይ አልጋ እየተንሸራተተ እሺ ፍራሽ ወጥቶ አስፋልት ላይ እየተንሸራተተ የሚሄደው አዎ እና መኪና አስቁመን ነበር የምንሰራው አንድ መኪና አልፎ መጥቶ ኦልሞስት ክራሽቶን ነበር እኔና ነፂ የምርሽ ነው አይ አሽማ ደግሞ አስከራከሽ ስማል ከባር ነው ብዬ ነው እንደዚህ የሆነ ሽጉጥ ያለው ሲነድር ወርቀን ማረሳቸው ሲናገሩ የሚሰማውታል ሽጉጥ ባዶ ነው ብሎ የሚተኮስ ነገር አለ እስቲ ለማንም ተብሎ ሲከፈት ቀላሃ ነበር እንጂ ያ ነገር ድንገት ተሳስተው እንክፈት ብሎ ባይከፍቱ ኖሮ ያቺ ሽጉጥ ድርቦርቅ ተኳሻቱን ሚሮን ጌትነት ብቻ እንደዚህ አይነት እንትን ውስጥ ነው የነበረውና እንደዚህ አይነት ነገሮች በጣም ያስደነግጣሉ ጥንቃቄ የሚደረግባቸው ናቸውና ሁለቱም ደግሞ ብርቅያ አርቲስቶቻችን ስብሽዋለው አሁን ይኸውልሽ ይሄ እንደዚህ አይነት የመንገድ ሲን ምናምን ሲሆን መኪናው ተዋናይ አይደለም ወይ ተዋናዮችን ማስቀም እንትን ያሉበት ቦታ የተዘጋ ቦታ ምናምን ካልሆነ እንዴት አርግሽ ተዋናይ ያልሆነ ሰው እንደዚህ አይነት ነገር ላይ እንትን ደግሞ አይረዱም አንዳንዴ አዎ የቸኮለ ሰው ይኖራል መንገድ አዘጊ ምናምንና
ወይ ደግሞ የራሳችን መንደር ቢሰጡን እንደ ሆሊውድ እንደ ቦሊውድ አይነት ደሞ ሊልኩብሽም ይችላል የዩቲዩቦቹ ሲኒማው ላይ ሊልኩብሻል ይገጭ ንቀኝ አዎ እየገደሉ ፍስራም ብሎ ስለዚህ መጠንቀቅ አሪፍ ነው ፍራሽ አይ ከዚህ በኋላ ማለት እንግዲህ ኢንጂነር ሆነሽ ወደ አርቲስት ከገቡ ኢንጂነሮች ሆነ ወደ አርቲስት ከገቡ ባለሙያዎች ውስጥ አንደኛው አንቺ ነሽ ብዬ በሉነት ነው ያስፈልኛል ወይስ ውሸት ያስፈልኛል እውነት ነው ያስፈልሽ አረ እውነት አዎ ሲቪል ኢንጂነሪንግ ጨርሻለሁ ኢንተሪየር ዲዛይኒንግ እየሰራው ነው ኦኬ ከሱ ጋር የሚያስፈልሆነ አዎ ሁለቱንም ነው ያስኬድኩ ያለው ስለዚህ ይቻል በጣም አሪፍ ስለዚህ አሁን በትምርትሽም እየሰራሽበት ነው ማለት ነው በእውነት የት ነው የምትሰሪው በግልሽ ወይስ በግል የምትሰሪው አዎ ፕሮጀክት ሲኖሩ እየተቀበልኩ ሰራለሁ በጣም አሪፍ እሺ ካሴ ፍራንተ ጋር ልብስ ያው እሷ እንዳለች እኔም ሲቪል ግለሰብ ነኝ እንግዲህ ምን ተባለ ነው አረ እኔ እኮ የሷ ዳግዞክ ስለሷ ሀሳብ ልጅት መስሎኛል ሲቪል ግለሰብ ደስ ይላል እና ከሷ ትንሽ በዛ ይላልኝ አንድ 25 ፊልሞች ለመስራት አስባለሁ ወደፊት ከሆነልኝ ከሆነ እንደዛ ነው ማለት እሷ አንድ 11 ብላለች አንተ ደግሞ ወደ 25 ከፋረከው ቢሆን ደስ ይለኛል ለማንኛውም እኔ የመጀመሪያ ፊልም ነው አሁን ቆበስ በሆነ ስራ ተጣምራችኋል አይደል እስቲ ስለ ስራው እናወራ እንግዲህ እኔ ያገኘኋት በዚህ ስራ ነው እሺ ፊልም ሰርቼ አላቅም የመጀመሪያ ፊልም ነው ይሄ ፊልም ከዚህ በፊት ነበሩ ስክሪፕቶችም እናም መተውልኝ ነበር ግን ከኔ እንትን ጋር ብዙ አይሄዱም ነበር የኔ ኮሜዲው ላይ ከዛ ደግሞ ሙዚቃ ነገሮች እናም ሰራለውና ይሄ ስራ በጣም ደስ የሚለው ኮሜዲው ሙዚቀኛ ነው ካራክተሩ የምርህ ነው እና አዎ እሺ እንደዛ አይነት ሆነልኝና ስለሞደሩ ድምጽን በነገራችን ላይ አይደል እንግዲህ የምርህ ነው ደምሬና አዎ እና እንደዛ ሆነና ሳይው በቃ በጣም ደስ ብሎኝ ከዛ ወጪ ደግሞ የመጀመሪያም ስራዬ እንደመሆኑ ትልቅ አክተሮች ነው ያሉበት ኤደን ቶማስ ቶራ አዎ ፋሳሁን ማንዲላ አዎ ዘሩን አስማማው የረሰውት ማነው አንዴ ያሲን ያሲን እናማ እነሱ እና ከነሱ ጋር አውሱ መስራቱ አሪፍ ነበርና ደስ ብሎኝ የሰራው ስራ ነው እንዴት ነበር ምን አይነት ልምድ አገኘሁበት ተላላ አሁን ከዚህ ፊልም ላይ የመጀመሪያ ነው ብዙ ልምድ አግኝቻለሁ በደንብ ያናበቡሻል ለምሳሌ ስራዎቹ ላይ በደንብ እንድትሰሪ ያደርጉሻል ቢጠፋብሽ እንኳን የሆነ ነገር እነሱ ካላቸው ልምድ አንጻር የሆነ ነገር ለማድረግ እናም ብቻ ጥሩ ነገር ይሰጡሻል ለሌላ ስራ የተሻለ ልምድ የሚሆን አግኝቼበታለሁ ከሁሉም ይያስባል እሺ የመኪና መሪ ያስቀጥልክ እንዴት ነው አዎ መሪው ትንሽ ከባድ ነው ያው ወላልቋል አዎ እስቲ ስለ ሷ ጫውተን ትንሽ እንግባው ወደ መሪው እሺ ወደ መሪው ትንሽ ያው መሪው እንግዲህ አስቸጋሪ ነው አይ ነው አዎ ከባድ ነው እኔ ደግሞ የኔ ትሪመሪ ነበርና እየወለለ ካስቸግሮኝ ያው ለማስገጠም አስበይጃለሁ በርግጥ ተበይደ አዎ ተበይዷል ግን ምንድነው ራሱን ነው መልሶ የሰጠኝ በይደው የበፊቱ መሪ እና ትንሽ ታስቸግራለች መኪና አዎ መኪናው ያስቸግራለች ይምርህ ነው አዎ እኔ እኮ ቀልና ቆም ነገር ይምታታብኛል እንዴ አኔ መልስክልኝ ይምርህ ነው አዎ እስቲ ሙች በለኝ እንዴ ለምን ተሞጨል ኑሪ እንጂ አጣፋሽ አዎ አይ ያው እንግዲህ ብዙ አንነካካ እሺ እናወራለን ተስፈልገማ ፊልማችን ላይ እናወራብኝ እሺ አይ አሪፍ በሌላ ፕሮግራም ከስንቴ ጋር የመሪውንም ሌላም ጨምረን መጣል አይሻል እሺ እሺ ስለዚህ አሁን ፊልማችሁ መቼ ነው የሚመረቀው ርዕሱ ምን ይባላል ማን ነው ደራሲው ማን ነው አዘጋጁ ኦኬ ፊልማችን ሙሽራው ይባላል ርዕሱ ሙሽራው ነው የሚመረቀው መጋቢት 25 ሰኞ ነው የሚመረቀው በአለም ሲኒማ ደራሲው ደግሞ ዘካሪያስ ወንድፍራው ይባላል አዘጋጁስ ዳይሬክተሩም ራሱ ነው ራሱ ነው አዘጋጁ ዋው ምን ያህል ጊዜ ፈጀባችሁ ፊልሙን ለመጨረስ ከስድስት ወር በላይ ፈጅቷል ታንጂ በጣም አጭር ነው እንደውም አይደለ ብዙ ጊዜ ይሄ በተለይ እንትኑ አይ አጭር አይደለም ስድስት ወር እንዴ አሁን ኮንዶሚኒየም በሶስት ወር ያለቀ ምን የገጣጠመው ታራ ስድስት ወር በዚህ እንዴ እኔ አሁን እንዴና ኮንዶሚኒየም አይ እንዴ ምልሽ ስድስት ወር በጣም በቂ እኮ አሁን ከሚሰሩት አንጻር ስድስት ወር እንደውም ረጅም ነው ከስድስት ወርም በታች ፊልሞች እየተሰሩ ስለሆነ በርግጥ እንዳልኩሽ እኔ ያን ያህል የፊልሙ ልምድ የለኝም ስድስት ወር ግን ረጅም ጊዜ ማለት ለመናገር ማለት ቀረጻም ብዙ ጊዜ ነው የፈጀው ከዛ ውጪ ደግሞ የኤዲቲንጉ ምናምን ነበር ረጅም ጊዜ ነው የፈጀው እና በደንብ ብቻ ጥሩ የሆነ ስራ ሁሉም ተናቦ የሰሩት ሁሉም ካራክተሩ ገብቶት የተሰራ ፊልም ነው ፊልሙ ምን አይነት ካራክተር ተሰጠሽ ወይ እና ብለሽ ነው የቆምሽው እሺ እና ጓደኝነትን እንትን ይላል የሚያጠነጥነው እሱ ላይ ነው የሚያጠነጥነው አሪፍ ጓደኝነት ያላቸው ጓደኛሞች እኔ
ያው ገብታችሁ ትዌስ ልናገር አትንሽ ሃይላይት ብቻ ስጫችሁ ያለ በዛዚህ ከጨረሽላችሁማ ኦ አይተናል ብለ ይቀርብሻል አረ ለዚህም ፕሮዲሰሩ እዚህ ያለ ይገልደናል በቃ ሴቷ ሙሽራ ነው ሙሽራው ቀርቷል ወይስ አልቀረምኩ ያው ሙሽራ ምናምን ሲባል እሱን ያው ገብተው ቢያዩ ገብታችሁ እስቲ ከዚህኛው ስራ ላይ ምን ብዙ ነገር ተማርኩ ብለሽ ታያለሽ ካሁን ከሰራሽ የመጨረሻው ስራሽ ነው አሁን በአሁን ባለው ሰዓት ላይ ለማለት ፈልጌ ነው የመጨረሻው ስራሽ ከዚህ በኋላ ልትቀጥይ ትቻለሽ ግን አሁን የቅርብ ጊዜሽ ስለሆነ አው እንግዲህ ማንዴላ አለበት ዘሪሁን አለበት ተለቀነቱ ማስተላለበት ትልልቅ ከትልልቅ ሰዎች አክተሮች ጋር ነው የሰራሁትና ለኔ አሪፍ ኤክስፒሪየንስ ነው እንደ ልምድ ማለት ነው። አሁን በጣም ምፈራው አክተር ነበር ቶማስቶራ ከዛ በአካል እና እንደማስበው አይደለም ታገኘው በጣም ያግዛል ፍሬንድሊ ነው ተጋግዘን ነው ቲም ወርክ ነው እዛ ጋር ይሰራ ነው የምርም ስንሰራውም ፍሬንድሺፑ ነበር እሱ አለ ደስ ይላል በጣም እስቲ ስለ ፊልሙ ማስተዋወቅ የምትፈልጉት መናገር የምትፈልጉት ነገር ካለ ስለ ፊልሙ እናውራ ከሌለ አንድ ጌም ከእናንተ ጋር ብጫወት ደስ ይለኛል የምስራች እንኳን ደስ ያለው ወንድሜ እንደ ሸው እኮ ነው የሚያገባው በቃ ቀውጤ ነው የምናደርገው በቃ ለሚዜነት ተዘጋጅ ባልሰሰፍ ሚዜዎች ናቸው አይደል እኔ አንደኛ ሚዜ ነኝ እሱ ያው አጃቢ ነገር ነው You are so funny. ችግር የለም የሰርጉ ፕሮግራም መሪ ወይንም ዊዲንግ ፕላነር ወኝ በመመረጤ በጣም ደስ ብሎኛል አመሰግናለሁ። አረጋጊ አንተቀጋል ኤክሰርሳይ እኔ እኮ ሙዚቀኛ ነኝ ብዙ ሐሳብ አለኝ። እና አንተ ደግሞ ባንድ ነጠላ ዜማ ስላሴ ይቀበሩኛል። ሽሪት ሙሽራው ይሄው ተሳካ። ማውቅ ያለባችሁ ነገር በተለይ ከሙሽራ በላይ ተቆነጃጅታችሁ መምጣት የለባችሁ። what ክላስ እናያዝን አንዝልክ የምትደነባበረው ነገር ነው ደሞ ማስተባበያክ። አንደኛ ለሰርጋችን እንደገባ ዘለገባ ቻሜ ያምሽራ ንባን ነው ወይስ ሚስትን ፈጥቶ ነው ያገባኛ? እሺ ስድ ኢትዮጵያ ውስጥ አይደል እንዴ ያለ? ኢትዮጵያ ላይ እኮ ማንም ከመሬት ብድግ ብሎ ነው ለራሱ sultaan የሚሾው። እንትሎ ፖለቲካ ዘብሮ በቃ ጦሱ ለኔ ተረበ። ሮናፍ ለማንኛውም ጋሼ አይ አም ዊዲንግ ፕላነር ቤት ሁለይ ሙሽራው ተነሳ ሊወስዳተነሳ ከአባይ አገልግል ጋር ቀጠሮ ያዝ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ በአባይ አገልግል እንዳለችው መጋቢት 25 ይመረቃል ከዛ በኋላ ደግሞ መጋቢት 29 አይደል መጋቢት 29 መጋቢት 30 ሚያዝያ 1 7 6 7 8 ደግሞ በሁሉም ሲኒማ ቤቶች መታየት ይጀምራል ኦ በ25 ዓለም ሲኒማ ብቻ ነው የሚመረቀው ምርቃቶቿ ከዛ በኋላ ግን ሁሉም ጋር ይታያል ሁሉም ሲኒማ ቤቶች ማለት ነው በጣም አሪፍ እሺ ከዛ ወጪ ያው እንደሷ እንዳለችው ነው ፊልሙ በጣም ትልልቅ ባለሙያዎች የተሳተፉበት ነው የውነትንም በጣም ወድጄው ደስ ብሎኝ የሰራሁት ፊልም ነው በደንብ ጥሩ ፊድባክ ያመጣል ብዬ ገምታለሁ ህዝብ ጋር ደርሶ በቃ ማለት ከጓደኝነቱ ከመናመኑ ያለው ነገር ባሻገር ፊልሙ በጣም ማለት እኛ ሁላችንም እዛ ምን ሰራው የነበረው እንስቅ ነበር በየመሃሉ በጣም ያዝናና ስለነበር ስራው ማለት ነው በጣም ነው የሚያስቀው ስለዚህ ኮሜዲ አይነት ነገር ነው ኮሜዲ ነው ዘጓ ዋው ለነገሩ አንተ ኖረበት መቼም ትራጀዲ አይሰራም የሆነ ትራጀዲ አይ የሆነ ትራጀዲ ማለት ስታወራ በሰማ መስቀል ነው የሚመስለኝ አይደል የሆነ ትን ይለሳ አታምኝኝማ አላሁን ራሱ ቀድም ሳራኩ እንትን አልኩኝ አይደል ኮስተር አልኩኝማ ስለሚያስመታየው ኮስተር ብዬ እስካሲ ሱድ እንደምውድ ታቃለ
በእናት ድምጽ መስማት ደስ ይለኛል ስወድ እንቢ ማለት አይቻልም ሰከላሪ መጥቶ ኦኬ ትጃዛ በእናት እሺ ከራሳችን ስራ ትፈልከው አረ እሺ አንደኛው እንግዲህ መሪ ነው በቅርብ የተለቀቀው ስራ አንዷን ፓርት ብቻ ልበላት እሺ ፍሬቻ ተሰብሮ አዲስ ገዝቻለሁ ፍሬንም ቢብሎኝ ዛሬ አሰርቻለሁ የመሪው ነገር እንዴት አደርጋለሁ መሪ መካኒካል መሪ መሪ ሃይድሮሊክ መሪ ያው መሪ ወመኪና ነው እሺ አዎ የማከው ነው ፊቸሪንግ ለባለታው የመኪናው ነው እሺ ከዛ ሌላ እንግዲህ አሁን በቅርቡ የሚለቀቅ አንድ ቲክቶክ የሚል ዘፈን ሰርተናል ከስንታዩ ጋር አይ ቲክቶክ አይ ቲክቶክ ስንቱን አሳበድክ አይ ቲክቶክ አይ ቲክቶክ ስንቱን አጨለልክ አንቱ የተባሉ ስንት ያከበርናቸው ቲክቶክ ላይ መጡና ቀለዋየናቸው ወርደዋየናቸው ቀለዋየናቸው ላይቭ ላይ ተቀምጦ ዱቄቱን ሲቀባ እድሜ ለቲክቶከር ዳቦ አስር ብር ገባ እኛል መረዋል አው ዱቄቱ ጨረሰብን አው ዋው ነገር በሶስት ይጻናል አይደል ሁለት አይደል ነገር በሶስት ነው የሚጻናው እኔ ሁለት አንድ መርቀልኝ ማለት ለማለት ነው ሌላ ምን መርቀልኝ ሆነ ነገር በሙዚቃ ውስጥ አስባችሁ ታልከኝ ቁም ነገር እንደሚሰጣን በእውነት ፊልሙ ላይ ያው ይችላል ከፊልሙ ላይ መቆጥ ይችላል አ ፊልሙ ላይ እንግዲህ አንድ ፓርት አለ በጣም ወደው እሺ የመጨረሻው ለነገሩ ተወሱ ፖለቲካም ነው አቻቻቻ አይ እንዳይሆን ነው በልጽግና የህይወቴ በልጽግና የሚል ስራ አለው ለሰርግ ይዞ ሄደው ለሰርግ ነው አዘጋጅቶት ሄደው እሱ እሱ አዛው ፊልሙ ላይ በቃ ፊልሙ ላይ በልጽግናው ዘይ በልጽግና አዛው እና ለሰርግ አዘጋጅቶት ሄደው ስራ ከባንድ ጋር ሊጫወተው ማለት በልጽግና ዘለሰኛ ብትል ደስ ይለኛል እኔ ብዙ አልሞክር እሺ ልሞክር ምነው ወዳጄ ምነው ክብር ተመስገን የኛ ጌታ ከጧት አንስተ እስከ ማታ ያለከዘላይ ሆኖ ቢጠራኝ ወይ እንዳልለው ድምጽ የለኝ ባልሰማ እንጂ ኔ ዝምታዬ አቤቱ አቤቱ ጌታዬ ምነው ወዳጄ ምነው ይሄ ነው ይሄ ነው እንግዲህ ተመልካቾቼ ከእንግዶቼ ጋር በጣም አሪፍ ቆይታ እየቆያችሁ እየተዝናናችሁ እንደሆነ እርግጠኛ ነኝ። ስለ ፊልሙ ቀረምትሉት ነገር ከሌለና ለተመልካቾቼ ወደ ጌም ጨዋታ ለሚሄድ ላበስራቸው ነውና ስለ ፊልሙ ቀረምትሉት ነገር ካለ ማስተላለፍ የምትፈልጉት ነገር ካለ እሱን እንድልስጣችሁ ከዛ ቀጥታ ወደ ጌማችን እንሄዳለን። እሺ ዳይሬክተር አዘጋጅና ዳይሬክተራችንን ሳናመሰግን ከምናል ዘካሪያስ ወንድፍራው ይባላል። በጣም ጎበዝ ዳይሬክተር ነው። ብዙን ጠብቃለን ከሱ ገና ወጣት ነው። እና በጣም ብዙ ስራዎች ሰርቷል። ማክሲመም 6 7 ስራዎች አሉት። አብዛኞቹ ሰክሰስ ነበሩ የሰራቸው ስራዎች። ይሄም ደግሞ ስኬት እንዲገጥመው በዚህ ስራ መመኝለታለሁ በዚህ አጋጣሚ ማለት ነው። ሌላው ነገር ግን እርግጠኛው ነኝ መናገር የምችለው በዚህ ፊልም በእርግጠኝነት ገብቶ ተደብሮ የሚወጣ ሰው አይኖርም። በቃ እኔ ያምንኩ ያምኝበታል። ስለዚህ እንግዲህ ምርቃታቸው ለሰኞ ተጋብዛችኋል። ሰኞ ዓለም ሲኒማ ይመረቃል። ከሰኞ በኋላ ግን በሁሉም ሲኒማ ቤቶች ይገኛል። ሄዳችሁ ተጋበዙላችሁ። ገብታችሁ ይሄ በጭንቀት በዲፕሬሽን ውስጥ የገባውን ጭንቅላታችሁን ሪላክስ አርጋችሁ ትመጣላችሁ። ምክንያቱም እኛ ነን ያለንበት ብሏችኋል። አዎ አይደለ? እኛ ነን ያለነው። ተመልካቾቼ ተመልሼ ስመጣ እነዚህን እንግዶቼን ከ ጌም ጋር ነውና ምን ገናኘው ተመልሰን መጣን። በእያላችሁ በታብራችሁን ቆዩ። የትም ሄድ አይቻልም። ተመልካ
ተመልካቾቼ እኔና አንግዶቼ በጌም ጨዋታ ላይ ድጋሚ ተገናኝተናል። እንግዲህ የጌሙን ህግ ለእናንተ ምን አግራችኋለሁ እኩል ከእናንተ እኩል አብሮነሱ ሚሳማሉ። ጨዋታው ምንድነው? ጆሮአችሁ ላይ ጆሮ መሸፈኛ ታረጋላችሁ፣ ሙዚቃ ተከፍታላችሁ። እዚህ ውስጥ ጥያቄዎች ተቀምጣል። አንደኛው ይሄ መልስ ነው፣ ይሄ ጥያቄ ነው። አይምሯችሁ ይናበባሉ ነው። አንቺ የምታነሹን ጥያቄ ለሱ ታነብለታለሽ። ጆሮአችሁ የሚሰማው ሙዚቃውን ነው። ያፋን እንቅስቃሴ አይተ ጥያቄው ገብቶ መልሱን ፈልገ ከሷ ከምትሰጥ ከጠየቀች ጥያቄ ጋር ማች ማድረከ ቻለና ከተመለሰ አይምሯችሁ ተናቧል ማለት ነው። አይምሮ ምን ያህል መናበብ ይችላል የሚለውን ነገር ያፋን እንቅስቃሴ በማየት አይምሮን ማናበብ ነው። ስለዚህ አንዱን ጥያቄ ታነሽና ጆሮ ላይ አድርገሽ አከፍተልሻለሁ። ችግር የለም ችግር የለም፣ አከፍተልሻለሁ። ጆሮሽ ላይ ታደርጊና ጥያቄ ታነሻለሽ። የሷን የጥያቄ ንባብ ሰምተ መልሱን ከዚህ ትፈልጋለህ። እየከፈክ እንትን ማለት ይችላል። ትከፍተና እሱ ያለች ከገባ መመለስ ይችላል። እሱ ዋናው አይምሯችሁ ተናቧል ወይ? ምክንያቱም እሷ እንዳለችልህ ጥያቄን በትክክል አታገኙት ይችላልና መልሱን እየከፈክ ግን የገባህን መፈለግን ትችላለህ። ከዛ እሷ ከጠየቀች ጥያቄ ጋር ማች አረጋለሁ የሚለው ነገር ነው። ምን ያው ተመልካቾች ለእናንተም ግልጽ ነው በያስባለሁ። በቀጥታ ጆሮ ወደ ማሰር ለነየነው እስቲያም ልክ ፈተልሽና እና በቡ ቢከብድ በጥሩ እሺ። አንተስ ክፍት ነው አይደል? ክፍት ነው እንናገባለን። ስለዚህ ጆሮአችሁ ላይ አርጉ። ከዚህ በኋላ የመጨረሻ የምትሰሙት ይሄኛው ንግግሬ ነው። ጆሮአችሁ ላይ አርጉ። ሙዚቃ ይከፈት። ቆይ ክፈቱ ስላችሁ ትከፍታላችሁ። ግን የሚያሰማኝ ይሰማሻል? እሺ አሁን ጀምሩ። እሺ ሙዚቃውን ጀምሩ። ስለዚህ አንቺ ጠያቂ ነሽ፣ እሱ መላሽ ነው። እሺ ጥያቄ ውድድሩ ተጀምሯል። አንሽና አንብቢለት የምትለው ይሰማል። ምን አልሽ? በጣም ጥሩ ነው ያለው እሱ አይለሽ ይሰማታል? አዎ ይሰማኛል። ይፈርደናል ዘመን አልተ። እሺ ለዛ ነው ድምጽ ጨምሩበት። ይሰማሻል አይደል? እኔ መጨረሻ ነው። እሺ አሁን አይሰማም። ጨምርሽ አንቺ። አረ በቃ አንብቢ ጥያቄና አንሳ። አዎ አሁን ማየት ነው ማየት ያፋን እንቅስቃሴ ምንዋል የፈለከው ነው ያው። ጮክ በል ጮክ ልበል? አዎ እኛ መስማት አለብና። it is my dam it is my dam six pack እንደሱ አይደለም ፈልገ it is my dam okay ፈልግና ተደጋመልኛ ነው። አዎ አንቺ ደጋ አንቺ በይ ዝም ብለሽ it is my dam okay okay አሁን ገባኝ። እኛ እናነሳለን። ያቀብኝማ የወደቀችው አንመለሻት። እዚህ ወቀረ ጋይስ ድሪምስ አግኝቻለሁ መልሱን፣ ግን ለማረጋገጥ ነው። ጎበዝ። እሺ አዎ ለማረጋገጥ ሌላ የተሻለ ካለ ብዬ ነው። እሺ ቀስ እያልክ ብታወራ ዚስ ኢዝ ማይ ዳም ነው ያለችኝ። ዋው ዋው ኢንጂነር ስመኘው በቀለ ዋው ያስ ያስ የተመለሰን እዚህ ጋር በጣም አሪፍ መልሶታል። አዎ አንተ ደግሞ ከዚህ ጋር ጥያቄ አንሳና ደግሞ እሷን ደግሞ ጠይቃታ። በቃ እሺ ልጠይቅ? አዎ ጠይቅ። አሁን ደግሞ አንቺ ትመለሻለሽ። ቆይ ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ ነን። ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ ነን። ፈልግ ይሆን ያለሽን ቀስ ያልክ ቀስ ቀስ ድገምልኝ። ቀስ ብለን የሚሰማት ባላ ስንኖር ኢትዮጵያዊ ስንሞት ቀስ ብለህ ስትለው አዎ ይሰማሻል። አሃ ድምጽ መጩ ጎዳሽ? አሁን ኢትዮጵያ ተሰምቶኛል ገብቶኛል። እሺ ቀስ ብለው ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ ነን። ታዲያ ቀስ በላሽ ምንም ገባሽ? ታዲያ ስንኖር ኢትዮጵያዊ ስንኖር ኢትዮጵያዊ ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ ነን። መልሰሽ ተጣፋለሽ። ትኩራራ ዞነ ትኩራራ ዞነ ትኩራራ ዞነ ሷና ትኩራራ ሷና ትኩራራ ማለት አይመለስኩልሽ ልጅ ብየ ነው ነኝ። ያላነሳሻችሁ አሉ። ጠቅላይ ሚኒስትር አብይ አህመድ ከምበሳ በጣም አሪፍ። እሺ ጥያቄ ሁለቱንም ማምጣ። እሺ አሁን ደግሞ ቀይር ጥያቄ። ይሄው አንቺ ነሽ ጠያቂ። ሰውን ማመን ቀብሮ ነው። ቀበሮ ቀበሮ ነች እንደዛ ያለችው።
ኦ ማላቀ አጂ ላይ ነው አለ ፈልግ አቁ ይስማል ማለት ነው ሙዚቃ ቆማል እንዴ አዎ ተኩራ ራሷን ያለት ሄደ አይ አሪፍ እሺ ቀጥይ ምናልባት ከዚህ በላይ መጨመር ይቻላል ድምጽ ከሆነ አላቅ ችግር የለም ችግር የለም መጨረሻው ላይ ነን ችግር የለም እሺ ድጋሚ ጠይቀ ያው ጠይቀ እሺ ልኩራ በወሎ ይቻላል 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 ተጫውቶክ ያለው ይቻላል ነው ያልከው ይቻላል ይቻላል ሙዚቃ ይሄደን አይደል ሙዚቃ ይሄደን ኃይሌ ገብረስላሴ በጣም አሪፍ እሺ አንበሳ በጣም አሪፍ ጠይቅ ያሆነ አይ ዲድ ኢት በዘነዘና I did it bezenezena ሰምታታል ያለችው አዎ አይ did it bezenezena ወቻቻቻቻ ያይምሮ ገጸባሪ ከወንዶች ጉዳይ ያይምሮ ገጸባሪ ከወንዶች ጉዳይ የተወሰደ ወንዶች ጉዳይ ነው ከወንዶች ጉዳይ ላይ የተወሰደ ገጸባሪ ያይምሮ ዋው ዋው በጣም አሪፍ አልተቻሉም ተመልካቾች አልተቻሉም ይሄን ጌሙ መቀየር አለብን ለሌላ ጊዜ እንቀይራለን እሺ በዋናው እናንተ የምትሰጡት ነገር የሚያወዛግብ የሚያዝናና እንዲሆን ስለፈለግ ነው እሺ እንዴ አለቀ አንድ ጥያቄ እሺ ቀጥል ቀጥል እሺ ፍቅር ያሸንፋል ፍቅር ያሸንፋል ፍቅር ያሸንፋል ቀን በአደባባይ በከተማ ፍቅር ያሸንፋል አልገባኝም ግን Love is dangerous. ፍቅር ያሸንፋል። አልተገባበል? ፍቅር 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 ጋብቶኛል። ፍቅር ያሸንፋል። ያሸንፋል። ያደባደባል? ያማታል። ፍቅር ሲደባደብ አይደል? አዎ። ጥላቻ። በቃ አንበስ አሁን ነው የተገባባ ነው ስካውን አልተገባበል። አይደለም አንተ ራስህ ገለጽከው ፍቅር አልክ እሱ ገባስ ያሸንፋል። እና እዚህ ተቀጣቅጠን አይደል ምን ይሸነፋል? ያደባደባል አለቻ ይሰማታል። አለች እንዴ? እና እሺ ያይም ልጨምርልሽ ከዚህ ልጨምርልሽ ሊደገምላት? አይ አይ ገብቷታል ገብቶሻል አ ምንድነው ያለሽ? ጥላቻ መሰለኝ አለ። ፍቅር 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 ነው ያሸንፋል። ፍቅር ያሸንፋል። ቴዲ አፍሮ ከላይ እኔ እኮ እንዲ ሲለኝ አይ መሸናነፉን ለማሳየት ነው እንት ነው እንደሱ ነው ቻውሩ ትንሽ ነው እንት ተግባብ ውስጥ እስቲ መስቲ አውራ አውራ እስቲ አሁን ተሰማም የራሳችን ነው አሁን አስረዳል። ፍቅር እንዲ ስትል ፍቅር እንደበደብ ከዛ ጥላቻ መሰለኝና ጥላቻ አይደል ፍቅር ለብቻው ነው ያስቀመጥኩልሽ ልብ አርጌ ከዛ ቅጥቀጣው አሸነፈ ነው ፍቅር አሸነፈ ለማለት እንጂ በመልከት ነው ወድቀናል እኮ አ አታንሳ አንተ ሳውራ አስረዳት ምን በላት አስረዳት ያ ፍቅር ያሸንፋል ዘፈንኩኝ እኮ ከዛ ቀን በአደባባይ በከተማ ይያልኩ ይያልኩኝ አንበር ምን አለ አሁን አሁን ምን አለ ምን ምን አለ ፍቅር ያሸንፋል አረብ ለት ማታ ነው ለቀዳም ያጥቢያ ምን አልኩኝ ምን ድገምልኝ ንግባባን ከዚህ በኋላ ድገምልኝ አንዴ ትገረለም አንድ ድገምልኝ አንድ ድገምልኝ አንድ ድገምልኝ ሙሽራው መቼ ነው የሚመረቀው ሙሽራው ፊልም መቼ ይመረቃል ሙሽራው ፊልም መቼ ነው የሚመረቀው ሙሽራው ፊልም መቼ ይመረቃል አልገባኝ እሺ የሙሽራው ፊልም ዳይሬክተሩ ማን ነው ማን ነው ይስማኛል ቀድም ማን ነው ሰው ነው ይስማልሽ የነበረው በምን ነው ታሪክ ስትመልሽ የነበረው ቀድም እንዴ
يا قدمو قلال قلال يا له نجر نبر مثلاً لبس مشراو فيلم لو منم متوالي مشراو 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 فيلم مشراو فيلم مشراو فيلم ماشي ماشي يمرقال يمرقال مقابي تامس ተመርካቾቻችን እንግዲህ ከነዚህ ወብ ልጆች ከነዚህ ድንቅ ልጆች ጋር የነበረን ቆይታ ይሄን ይመስል ነበር። ሰኞ ይመረቃል ሁላችሁም አዎ ሰኞ ይመረቃል እንግዲህ ሁላችሁም ተጋብዙላችሁ ከሰኞ በኋላ በየትኛውም ሲኒማ ቤት ይገኛል። እንግዲህ ከኔ ጋር የነበረን ቆይታ ይሄን ይመስል ነበር። እንደዚህ ያሳመረችኝ ፊዮሪና ሹፎንና ፊዮሪና ሹፎን ጦር ኃይሎች አካባቢ አት ህንጻ ላይ አንደኛ ፎቅ ላይ ትገኛለች። ፊዮሪና ሹፎንን በጣም አመሰግናለሁ። አንደ መስኩልኝ ለፊዮሪ ጀዲ በጣም አመሰግናለሁ። እናንተ እንግዶቼ ሆናችሁ ስለመጣችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ሳምንት በተመሳሳይ ሰዓት እስከምንገናኝ ድረስ በእያላችሁበት ሰላም ለኢትዮጵያ፣ ሰላም ለሰው ልጆች በሙሉ ይሁንልኝ። መልካም ሳምንት ይሁንላችሁ። አባይ አገልግል ጋር ቀጠሮ ያዙ። ዘወትር እሁድ ከቀኑ 7 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ በአባይ አገልግል